Okay, let's go. ሰላም የቻናሌ ቤተሰቦች እንዴት ናችሁልኝ? ሁሉ አማን፣ እኔ በጣም ደህና ነኝ። ብዙዎቻችሁ ቻናሌን እንደወደዳችሁት እየነገራችሁኝ ነው። በጣም ነው የማመሰግነው። እኔም ከዚህ በላይ ብሰራ በጣም ደስ ይለኛል። እናም ለዩቲዩብ ቻናሌ ደግሞ አዲስ የሆናችሁ ካላችሁ ሰብስክራይብ፣ ላይክ፣ ሼር በማድረግ እንደዚህ አይነት ስራዎችን ማግኘት ትችላላችሁ ማለት ነው። ዛሬ እንግዲህ መግቢያው ላይ እንዳያችሁት አይነት ቪዲዮ እናም አሁን ላይ በቲክቶክ በጣም ፌመስ የሆነ መጥቷል። ፎቶዎችን ልክ እንደዚህ ያደረጉ ኤዲት ማድረግ ማለት ነው። እና ይህን ነገር እንዴት ነው የሚሰሩት የሚሉትን ነገሮች ስቴፕ ባይ ስቴፕ አሳያችኋለሁ ማለት ነው። እሺ አሁን ቀጥታ ወደ ካፕከት አፕሊኬሽን እንሄዳለን። ካፕከትን ማግኘት የምትፈልጉ ከሆነ ፕሌይ ስቶር ላይ ካፕከት ብላችሁ ሰርች ብላችሁ ሰርች ስታደርጉ የምታዩት አፕሊኬሽን ይመጣላችኋል። እሱም አይመጣላችሁ ከሆነ የኔ ቴሌግራም ቻናል ላይ አስቀምጥላችኋለሁ። እሱ ላይ ገብታችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። ዳውንሎድ አድርጋችሁ ከጨረሳችሁ በኋላ ኢንስቶል ታደርጉትና እዚህ ጋር እንግዲህ ኦፕን ብለን እንከፍተዋለን ማለት ነው። ከዛ ሁለት ምርጫዎች ይመጣሉ፣ ሾርት ከት እና ኒው ፕሮጀክት የሚል ማለት ነው። እና ኒው ፕሮጀክት ብለን አዲስ ፕሮጀክት ክሬት እናደርጋለን ማለት ነው። በመጀመሪያ ኒው ፕሮጀክት እንጫናለን። ከዛም ቪዲዮ ወይም ፎቶዎችን አድ እንድናደርግ ይጠይቀናል። እናንተ ኤዲት የምታደርጉት ቪዲዮ ነው ወይስ አውዲዮ ነው የሚለውን ገባችሁለት በኋላ እኔ አሁን በፎቶ እንዴት እንደሚሰራ ነው የማሳያችሁ። ስለዚህ ፎቶዎችን አድ አድርጋለሁ ማለት ነው። ሁሉንም ፎቶዎች ቢያንስ 14 ፎቶዎች ነው እንግዲህ አድ አድርጌ በዛ በነገራችን ላይ የማሳያችሁ ለአፕሊኬሽኑ ጀማሪ ለሆናችሁ ሰዎች ነው ቪዲዮውን እየሰራ ያለሁትኝ። ስለዚህ እዩት። አፕሊኬሽን የምታውቁትና ብዙ ቪዲዮ እየሰራችሁ ብትሆኑ ብታዩት ብዙ ነገር ትማሩበታላችሁ የሚል ሀሳብ አለኝ ማለት ነው። እሺ አሁን ፎቶዎችን አድ አድርገን ጨርሰናል። አድ አድርገን ጨርሰናል። እዚህ ጋር እንግዲህ አድ የምትላለች ቀጥታ ወደ ታይም ላይኑ ይወስደኛል ማለት ነው። እዚህ ጋር የምታዩት ፎቶዎቹ አድ ተብለው የተቀመጡበት ታይም ላይን ይባላል ማለት ነው። ፎቶዎቹ ያሉበት እናንተ መጀመሪያ ላይ እንዲወላችሁ የምትፈልጉት ፎቶ ካለ ያን ፎቶ አሁን ለምሳሌ እኔ ይሄኛው ፎቶ መጀመሪያ እንዲሆንልኝ እፈልጋለሁና ይሄኛውን ፎቶዋን ብቻ ጫና አድርጌና ወደ መጀመሪያ ወስዳታለሁ ማለት ነው። ይሄው እንደምታዩት መጀመሪያ ላይ ሄደልኝ ማለት ነው። አሁንም ሌላ ሁለተኛ ፎቶ አመጣለሁ ማለት ነው። ኦርደር ለማስተካከል ማለት ነው በፎቶ ቪዲዮም ከሆነ ልክ በተመሳሳይ ሁኔታ ነው የምትሰሩት። ዘንድ ይሄ ይሁን የመጀመሪያው ይሄ ነው የመጀመሪያው። ከዛም ይሄዳል ማለት ነው። ከዛ እያለ ይቀጥላል። ከዛ ፎቶዎችን አድ አድርገን እንደዚህ ኦርደር ካደረግናቸው በኋላ ምንድነው እናደርገው መሰላችሁ? እያንዳንዱ ፎቶ ምን ያክል ዱሬሽን ወይም የምን ያክል ርዝማኔ ይኖረው የሚለውን እናስገባልታለን ማለት ነው። አሁን እዚህ ጋር 3.0 ሰከንድ የሚላል የሚታያችሁ ከሆነ ማለት ነው። ወደ ላይ ትንሽ ሰፋ እናደርገዋለን። ቢያንስ አውዲዮንን መጀመሪያ የምንሰራበትን አውዲዮ አድ እናድርግና ከዛ እዚህ ጋር አድ የምትላለች የምታዩት ከሆነ አድ አውዲዮ የምትለዋን ክሊክ ካደረጋችሁ በኋላ ሳውንድ የምትለዋን ትጫናላችሁ ማለት ነው። ሙዚቃ ካለ ስሙን የምታውቁ ከሆነ እዚህ ጋር ሰርች ታደርጉታላችሁ። ወይም ከፎናችሁ ላይ ደግሞ ቀጥታ ማምጣት የምትችሉ ከሆነ እዚህ ጋር እንደምታዩት ማለት ነው ፋይሏ ምልክት ላይ ትገባላችሁ። ከዛም
ፍሮም ዲቫይስ የምትለውን ስትጫኑ ከእናንተ ፎን ላይ ያለው ሙዚቃ ያስመርጣችኋል ማለት ነው። አድርጎልኛል። ከዛም ከምፈልግበት ቦታ ላይ አውዲዮን ፎቶውንም እንዴት መቁረጥ እንደምንችል ላሳያችሁ። አሁን እዚህ ጋር እንዴት ነው የምንቆርጠው? መጀመሪያ አውዲዮ ከሆነ አውዲዮ እንጫናለን። ከዛም አውዲዮን እንጫናለን። ያው እንደምታዩት ሰሌክት አድርጎልኛል። ሰሌክት ሲያደርገው በላይና በታች ነጭ ይሆናል። ከዛ እዚህ ጋር ስፕሊት የምትላለች ስፕሊት የምትለዋን እንጫናለን። ስፕሊት ስናደርገው ለሁለት ይከፍልልናል። ከዛም ዲሊት የምትላለች ዲሊት የምትለዋን ከተጫን በኋላ እንደምታዩት እንግዲህ ከወደዛ ያለውን ጎን ቆርጦልኛል ማለት ነው። እናንተም የማትፈልጉትን ሙዚቃ ወይም ቪዲዮአችሁን የማትፈልጉትን ነገር እንደዛ አድርጋችሁ ከት ማድረግ ትችላላችሁ ማለት ነው። አሁን ወደ መጀመሪያው ነድና ሙዚቃውን እንስማውና ከሙዚቃው ጋር ፎቶውን እንዴት አድርገን ኤዲት እንደምናደርገው ላሳያችሁ። አሁን ራን እንበለው ሙዚቃውን። እንደምታዩት እንግዲህ ቢያንስ የሙዚቃው ቢት እስከ 19 ሰከንድ ድረስ አይቀየርም ማለት ነው። ስለዚህ እስከዛ ቢት ድረስ ቢያንስ የመጀመሪያው ፎቶ መሆን አለበት ማለት ነው። ያንን የምናደርገው እንዴት መስራችሁ? የመጀመሪያው ፎቶ ላይ እናደርግና ከዚህ ጋር የምታዩት አራት ማዕዘን አለች። እሷን ጫና አድርገን ወደ ጎን ማድረግ ነው። አሁን ትንሽ ደቂቃው ረዘም አለ። ትንሽ ደቂቃው ረዘም ብሏል። ስለዚህ እናሳጥረው 19.2 አንድ ስቴፕ እስኪ በቃ አሁን ከሙዚቃው ቢት ጋር አብሮ ይደልኛል ማለት ነው። እዩት፣ አያችሁታ? በቃ የሙዚቃው ቢት ሲቀየር ቀጥታ ፎቶ ይቀየራል አብሮ። ይህንን እንግዲህ አሳይቻችኋለሁ። ከዚህ በኋላ ያለውን ልክ ከሙዚቃው ቢት ጋር አብራችሁ ፎቶውን ማስገባት ነው የሚጠበቅባችሁ። እኔ እንግዲህ እያንዳንዱ ፎቶ ከሙዚቃው ጋር እኩል ለማስኬድ ልሞክር። እሺ እንግዲህ እንደምታዩት ፎቶዎችን ከሙዚቃው ቢት ጋር አብሬ ለማስኬድ ሞክሬያለሁ። ከዚህ ጋር እንግዲህ መጨረሻ ላይ ስትሄዱ ኢንዲንግ የምትል ነገር አለች እና ላታያችሁ ትችላለች። ምናልባት እሷን ክሊክ አድርጋችሁ ዲሊት ማድረግ አለባችሁ። እሱን ቆይ ፕሌይ ብዬ ላሳያችሁ። እዚህ ጋር እንደምታዩት የካፕከት አፕሊኬሽን ሎጎ ነው እና እሱን ዲሊት ማድረግ አለባችሁ። ዋተርማርኩን ዲሊት ታደርጉት ይጠፋል። ትንሽ ደቂቃ ይይዛል። ከዛም ቪዲዮ ላይ ስለማያስፈልግ ማለት ነው። አሁን ስኪፕ ላይ ብለን እንየው እና ዋው አሪፍ ነው። በጣም ነው እንግዲህ ከቢቱ ጋር አብሮ ሄዶልኛል። አሁን እንግዲህ የምናደርገው አኒሜሽኖችን እንሰጣለን። እንዴት ነው የፎቶ አኒሜሽን የምናደርገው? እንግዲህ ፎቶ ላይ ክሊክ ስናደርግ እዚህ ጋር አኒሜሽን የሚል ይመጣልና አኒሜሽን የምትለዋን ክሊክ እናደርግና የምንፈልገውን አኒሜሽን አድ ማድረግ ነው። በጣም ቀላል ነው እና ኮምባይን የሚል አለ። ኮምባይን የሚለውን በመጫን ከሁለቱ የተውጣጣው ማድረግ እንችላለን። ሴክት የሚባለው በጣም አሪፍ ነው። እሱን እንፈልጋለን። አሁን ሴክት እዚህ ላይ እንደምታዩት ሚዲያ አድርገናል። ከዛም ይህኛው ታይሙ ነው 19 ደቂቃ። የፎቶአችን ርዝመት ነው 19.1 ሰከንድ ማለት ነው። ስለዚህ በፎቶአችን ርዝመት ልክ አኒሜሽኑን አድ ያደርግልናል ማለት ነው። እያንዳንዱ ፎቶ አኒሜሽን እናደርግበታለን ማለት ነው። እሺ ለዚህኛው ለሁለተኛው ቪዲዮአችን አኒሜሽን እናደርግለት። ለሁለተኛው ቪዲዮአችን አሁን ለሁሉም ፎቶዎች አኒሜሽን አድ አድርጌ ጨርሻለሁ። ፕሌይ ብለን እንየው። ኦኬ በደንብ ነው ከሙዚቃው ቢት ጋር ማች አደረገልኝ። እናም
በደንብ አኒሜሽኑ ይታያል ብዬ አስባለሁ። እንት ደግሞ በፈለጋችሁት አኒሜሽን አድ ያደረጋችሁ የራሳችሁን ፎቶ እና ኦዲዮ በማስገባት መስራት ትችላላችሁ ማለት ነው። እንዴት አድርገን ኢፌክቶችን እንጨምረው የሚለውን ላሳያችሁ። እንዴት ነው ኢፌክት የምንጨምረው? እዚህ ጋር እንግዲህ ኢፌክትስ ምትላለች። ኢፌክትስ ምትለዋን ተጭነን ቪዲዮ ኢፌክት አለ፣ ቦዲ ኢፌክት አለ። ሁለት ነው ያለው። ፎቶ ስለሆነ ቪዲዮ ኢፌክት የሚለውን ነው የምናደርገው። ከዛም የተለያዩ ትሬኒንጎች አሉ። እነሱ ትሬኒንጎችን በመጠቀም ቪዲዮአችሁን ማሳመር ትችላላችሁ ማለት ነው ይበልጥ። እስኪ እንግዲህ ብላክ ፍላሽ የሚለውን ኢፌክት ልጠቀምና ያሳያችሁ ማለት ነው። ሁለተኛው ፎቶ ደግሞ ከመጀመሪያው ፎቶ ቀጥሎ አንዳንድ ኢፌክቶችን ደግሞ ሌላ ኢፌክት አድ እናድርግ። ቀረ ያለ አይመስለኝም። እስኪ ትራንዚሽን እንዴት ነው የምናደርገው? ትራንዚሽን ማለት ከአንድ ፎቶ ወደ ሌላ ፎቶ ሲሄድ የሚያሳየውን አክት ማለት ነው። እንዴት አድርገን መቀየር እንችላለን ነው እንግዲህ። እንደምታያችሁ በጣም ብዙ ትራንዚሽኖች አሉ። በስፖርት ከማድረጋችን በፊት እዚህ ጋር እንግዲህ 720p የሚል አለ። ያው ኤችዲ ማድረግ ከፈለግን ወይም ፉል ኤችዲ ማድረግ ከፈለግን 1080 ላይ አድርገን ፍሬም ሬት ፐር ሰከንዱን 30 ማድረግ እንችላለን። አሪፍ ጥራት ይኖረዋል። ያው ሜጋባይቱ በዛውን ያልክ ከፍ ይላል። አፕሎድ ለማድረግ ትንሽ ከባድ ነው እንጂ እሱ አስቸግርም። ግን እዚህ ጋር አድርገን በ700 ፒኤምም ያን ያክል የሚገባ ኳሊቲ አይኖረውም። ስለዚህ በዚህ አፕሎድ ማድረግ እንችላለን፣ ኤክስፖርት ማድረግ እንችላለን። የሰራነው እዚህ ጋር እንደምታዩት የአፕሎድ ምልክት ያላትን ተጭነን ኤክስፖርት ማድረግ እንችላለን። ኦኬ እሺ፣ አሁን እንደምታዩት እንግዲህ ቪዲዮን ኤክስፖርት አድርጎ ጨርሶልኛል። ደን ካልኩት ፎኖ ላይ ይቀመጣል። ግን ሸርቱ ቲክቶክ ካልኩት ደግሞ ቀጥታ ከቲክቶክ ጋር አገናኝቶ ራሱ አፕሎድ ያደርግልኛል ማለት ነው። እንደዛ አድርጋችሁ እንግዲህ የቲክቶክ ቪዲዮዎችን መስራት ትችላላችሁ ማለት ነው። ላይክ ሼር ማድረግን እንዳትረሱ። እንዲሁም በቪዲዮ መልኩ እንዲሰራላችሁ የምትፈልጉ ከሆነ ማለት አሁን ያሳያችሁ በፎቶ ነው። ቪዲዮ ደግሞ እንዴት አድርጋችሁ ኤዲት ማድረግ እንደምትችሉ እንዳሳያችሁ ከፈለጋችሁ ጻፉልኝ፣ ኮሜንት ላስቀምጡልኝና ከዛ እንሰራለን ማለት ነው።